ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የሹሩባ ዶናት አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ለዶናቱ የተጠቀምኩትን ግብአቶች በሙሉ የዲስክሪፕሽን ቦክሱ ላይ አስቀምጣላችኋለሁ። ተመሳሳይ የሆኑትንም ቪዲዮዎች ሊንካቸውን እዛው አስቀምጣለሁ። በኩባያ ውስጥ 300 ሚሊ ሊትር ለብ ያለ ወተት አለኝ። እሱ ላይ አንድ ሹርባ ማንኪያ እርሾ አደርግና አዋህዳቸዋለሁ። በማቦካበት እቃ ውስጥ 6 ኩባያ ወይም 720 ግራም የዳቦ ዱቄት አስገባለሁ። እሱ ላይ 1/4 ኩባያ ወይም 60 ግራም ስኳር፣ አንድ ትልቅ ብርቱካን የተጠቀምኩት የሱል ልጣጩን ፈቅፍቅ ያስገባለሁ። እናንተ ከፈለጋችሁ በኦሬንጅ ፋንታ ቫኒላ ማስገባት ይቻላል። በጥብጫ አዘጋጀውትን እርሾ አስገባለሁ። 1/4 ኩባያ ወይም 60 ሚሊ ሊትር ዘይትና ሁለቱን እንቁላል አስገባና እሽት አድርጌ አቦካለሁ በማሽኑ። ሊጡን በእጃችንም ቢሆን ማብኳት እንችላለን። ሊጡን በንጹህ ፎጣ ሸፍኜ ለአንድ ሰዓት ያህል ወይም በደንብ ኩፍ እስኪልልኝ ድረስ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ ኩፍ ብሏል። ሊጡን ለመዳመጥ እንዲመቸኝ ሁለት ቦታ ቆርጣለሁ። ሊጡን በጠረጴዛ ላይ እንደዚህ ዳምጠን ካስተካከልነው በኋላ ቆራርጠን እናስተካክለዋለን። ሊጡን በጠረጴዛ ላይ አስተካክለን ከጨረስን በኋላ ሶስ ቦታ ሹሩባን ሰራዋለን። ከዛም ከመጥበሳችን በፊት ለ15 ወይም ለ20 ደቂቃ ያህል ኩፍ እንዲልልን ሸፍነን እናስቀምጣለን። በድስት ውስጥ የጋለ ዘይት አለኝ። ዶናቶቹን አንድ ባንድ ያስገባው እጠብሳቸዋለሁ። ልዩ ዶናት ነው የሆነው። ሰርታችሁ ሞክሩት፣ በጣም ተወዱታላችሁ። ዶናቱ ላይ ደቃቁን ስኳር እናሰነስበታለሁ።
ይሄን ይመስላል ምርጥ የሹርባ ዶናት አሰራር። አሰራሩን ኮደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።